ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ ወደ ተመልካቾቻችን እንደምን ሰነበታችሁ እንደምን ከረማችሁ እኛ እግዚአብሔር የተመሰገነ ይሁን ደህና ነን እናንተ እንደምናችሁ እንዴት ናችሁ በመላው ዓለም ያላችሁ በአገር ውስጥ በውጭ አገር እንግዲህ ሰኞና ረቡ በእማማ ሚዲያ በእማማ ፌስቡክ በእማማ ቲክቶክ ቀጥታ ስርጭታችን አሁን ጀምሯል ሁላችሁም ሰብሰብ በሉና ለመልካም ነገር መሰብሰብ ጥሩ ነው መልካም ነገር አለ ማለት ነው ለሚሰማው ለሚዘጋጅ መልካም ነገር አለ ማለት ነው ስለዚህ አስቸኳይ መልእክት በግጥም አስቸኳይ መልእክት በግጥም ነው ዛሬ የነበረ ነው ቀደም ብሎ እስቲ አይታችሁት እንደሆን እናያለን ስለዚህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ቸርነት ሁላችሁም ሰብሰብ ብበሉ አምላካችን ይርዳን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ሰምተን ለመዳን ጸልየን ለመሰማት እንድታበቃን እንለምናሃለን እንማልደሃለን ጌታ ሆይ ህዝብህን አድን ርስትህንም ባርክ ኢትዮጵያን ይቅር በል ለዓለም ሁሉ ሰላም ስጥ የምንማረውን የምናስተምረውን አንተ በመካከላችን ተገኝተህ ባርከን ዛሬ የመግቢያ ጥቅሳችን የማነብላችሁ የመግቢያ ጥቅሳችን የማነብላችሁ አንደኛ የጴጥሮስ መልእክት ምዕራፍ አንድ ቁጥር 13 ነው። አንደኛ የጴጥሮስ መልእክት ምዕራፍ አንድ ቁጥር 13 እስከ ፍጻሜው ያለውን አነብላችኋለሁ። እንዲህ ይላል የእግዚአብሔር ቃል ስለዚህ የልቦናችሁን ወገብ ታጥቃችሁ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ እንደሚታዘዙ ልጆች ስለዚህ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙ ጸጋ ፈጽማችሁ ተስፋ አድርጉ እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ ዳሩ ግን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ለሰው ፊት ሳይዳላ በእያንዳንዱ ላይ እንደ ስራው የሚፈርደውን አባት ብላችሁ ብትጠሩ በእንግድነታችሁ ዘመን
بفرحات نورو كعباتاتشو كورساتشوت ككنتو نوراتشو بنيالف نجر ببر ويم بورك سايون نورننا ادفن اندليلاو اندفق دم بكبور يا كريستوس دم اندى تواجاتشو تاوك اللاتشو عالم سايفتر امكوا اسقدمو تاوك نجرجن امنتاتشو ناتسباتشو بكزياب هيري هون زند كموتان باسنساو كبرنم بساتو بكزياب هير بإرسو سلمتامنو سلان نانتا بزمنو مجرشا تغلتا لونت ايتاززاتشو قبزنت للي اللبت لون دماماش موادت نفساتشون عصنتاتشو ارس ورساتشو كالباتشو عطبكاتشو توعددو داقمنيا يتولداتشو بتن كنت افازر ايدلم بهياونا لزلالم بمنور بكزيابهيرك على كمايت افازر نونجي سقا هلو اندسار كبرم هلو اندسار ابابا نونا سارو يتولقال ابابهم يركفال يجيتاك الگن لزلالم ينورال بونجيل يتسبكاتشو قال يهناو لك عالو قال هوت ياسمالن اكزيابيري ستلن بوناتو اندكزير فقاد اندكزير كرنت انقوان لك الدست سامن تادرساتشو ይሄኛው ሳምንት ቅዱስ ይባላል እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ የተባልንበት ሳምንት ነው ሰዎች ሁሉ በቅዱስናው ስፍራ እንዲገኙ ቅዱሳን እንዲሆኑ እግዚአብሔር የጠራበት እግዚአብሔር የፈቀደበት በደሙ ያዋጀበት ልጅነትን የሰጠበት የቅድስናው ሳምንት የሚገለጥበት ነው እናቶቼ አባቶቼ እህቶቼና ወንድሞቼ እንደምን ሰነበታችሁ እንግዲህ ዛሬ የማነብላችሁ ቀደም ብሎ ተጽፎ ከነበረው ቀደም ብሎ ታትሞ ከነበረው አራት ግጥሞችን አነብላችኋለሁ ደርሷል አልደረሱም ትንቢቱ ምን ይመስላል አዎ ይሄንን ማወቅ ነው ትልቁ ነገር ይሄ ነው ይሄ መጽሐፍ እጃችሁ ላይ አለ እርግጠኛ ነኝ ይሄ መጽሐፍ እጃችሁ ላይ አለ ብዙ ሰው ገስቶታል ብቻ ሩቅ ሆናችሁ በርግጥ ይሄ መጽሐፍ ላታገኙ ትችላላችሁ ግን ቅርብ ያላችሁ ገስታችሁታል ብዙ ብዙ መጽሐፍ ተሸጧልና ይሄን መጽሐፍ ገስታችሁ ያነበባችሁ እንግዲህ ገጽ ገጹን እየነገርኩ ነው ማነብላችሁ ቀድሞ እግዚአብሔር ይሄ መጽሐፍ በ1988 ነው የተጻፈው 88 ዓመተ ምህረት ስለዚህ ያንን በ88 ዓመት እንዲሁም ደግሞ በ98 በ97 እነዚህ በጣም ብዙ ግጥሞች አሉና ብዙ ግጥሞች ስላሉ እነሱን ነው ሌላው እንደ እግዚአብሔር ፈቃድና ቸርነት ላደረጋችሁት ሁሉ ከልብ እናመሰግናለን እንትኑን ያው ያትርሱኝ ያው ዘክተናል እንግዲህ ሚያዚያ ደግሞ ሲጀምር የፋሲካን መርሃ ግብር አውጥተን እናቀርብላችኋለን ፋሲካ ምን ማድረግ እንዳለብን ፋሲካ ግንቦት ለደታ በቅርርብ ነው የሚውሉት ያንን ኋላ እንነጋገራለን ለሆኑ
متوهايا سو طواف اطعان شمبرا شاما عمتطوال كرسنا سماچو نمانتوال يمتو هايا سو تلقوال عطرسون يسوبايون هلونم لكن زكتنال يهن لادرقاتشو غزيابهير يباركاتشو غزيهر استلم قواتروهاتشو نفتالاتشو بركاتون يادلاتشو دمو لفلسات عنقدي سوستانيا عطرسون يكايدال مالنو زي عدرسان أهون بزي مصحف وسط جمع جمريو سمانيا سمانيا مست قص لاي يالو نمانا بلاتشو قص سمانيا لاي يالو قص سمانيا مست منالوات يالاتشو اندت تكتات تلوت بيينو قص سمانيا مست لاي باللو السنديلا بدن بامبو ادمتوت كاتموچو يلال كاتموچو تلوطاو يتادسولن كاتموچو تلوطاو يتادسولن قالو يكتماوم استدادر تلوطو يميسرى ل ለውጦ የሚሰራ ይሾምልን አሉ። በተሻሻለው አብዮት ከተሞች ተተሻሻለው ተሻሽለው ይሰሩ አሉ። ለተሐድሶ አባይ ይፈጥናል ብለው ይሾም አሉ። ከተሞች ከሞት ከተሞቹ ነፍስ መዝራት ጀመሩ አሁን ከልብ እንሰራለን አትለዩን አሉ። አያቱ ቀድሞ ነው የተጻፈው እንግዲህ በግጥም ነው ይሄ ትንቢቱ መልእክቱ በግጥም ነው ደግሜ አነብላችኋለሁ ከተሞቹ ተለውጠው ይታደሱልን አሉ። የከተማው አስተዳደር ተለውጦ የሚሰራ ይሾምልን አሉ። በተሻሻለው አብዮት ከተሞች ተሻሽለው ይሰሩ አሉ። ለተሐድሶው አባይ ይፈጥናል ብለው ይሾማሉ። ከተሞቹ ነፍስ መዝራት ጀመሩ አሁን ከልብ እንሰራለን አትለዩን አሉ። ስቲቨን በንግሪየንን አሰላስሉት አሁን አዲስ አበባ ምን ተመስላለች ይሄንን እንግዲህ በደንብ አርጉና ቀደም ብሎ እግዚአብሔር የተናገረው ነገር እንድታዩት ብዬ ነው። ሌላው ሁለተኛው 90 ገጽ ላይ ነው። ገጽ 90 ላይ ያለውን ደግሞ ላንብብላችሁ። የዲሞክራሲ መንፈሱ ነጻነት ነው ከላይ ከመቅደሱ። የህግ የበላይነት አንግሱ። የሃይማኖት ነጻነት አሞግሱ። የሴቶች እኩልነት አወድሱ። የህዝብ የመንግስት መቀራረብ አድሱ። የህዝብና የመንግስት መቀራረብን አድሱ። የመናገር የመጻፍ ነጻነቶች ገስግሱ። ከዘረኝነት ከጎሰኝነት የጸዳ አስተዳደር ቀይሱ። በራስ የመተማመን መንፈስ አታልከስክሱ። ረሃብ አጥፉ ቸርነትን መልሱ። ሰንበትን አክብሩ በረከት እንዲመጣ ከርሱ። የተጣላችሁ ታረቁ ሙታን እንዲነሱ። ይሄ አንብባችሁታል ሰምታችሁታል ልድገምላችሁ።
የዲሞክራሲ መንፈሱ አዎ የዲሞክራሲ መንፈሱ ነጻነት ነው ከላይ ከመቅደሱ ከእግዚአብሔር መጀመሪያ ነጻነት ነው የህግ የበላይነት አንግሱ የህግ የበላይነት ከሌለ አቸጋሪ ነው ወገኔ በደንብ አስቡት እሺ የህግ የበላይነት አንግሱ እንግዲህ መጀመሪያ ቀድሞ የተጻፈ ነው አሁንም እነግራችሁ የህግ የበላይነት ከሌለ አቸጋሪ ነው የህግ የበላይነት አንግሱ የሃይማኖት ነጻነት አሞግሱ የሴቶች እኩልነት አወድሱ የህዝብ የመንግስት መቀራረብ አወድሱ አድሱ የመናገር የመጻፍ ነጻነቶች ገስግሱ ከዘረኝነት ከጎሰኝነት የጸዳ አስተዳደር ቀይሱ በራስ የመተማመን መንፈስ አታልከስክሱ ራብን አጥፉ ቸርነትን መልሱ ሰንበትን አክብሩ በረከት እንዲመጣ ከርሱ ሰንበት ካልተከበረ በረከት የለም የተጣላችሁ ታረቁ ሙታን እንዲነሱ ይሄ በገጽ 90 ላይ እንመታገኙት ነው እንግዲህ መጽሐፉ በእጃችሁ ያላችሁ መከታተል ትችላላችሁ ማየት ትችላላችሁ ማለት ነው ተንቢሩ ላይ መጽሐፉን ስላስቀመጥኩላችሁ አሁን ደግሞ ማነብላችሁ ገጽ 9 ነው ገጽ 9ን አነብላችኋለሁ አሁን ደግሞ ገጽ 9 ላይ እንዲህ ይላል ይቅርታ 109 ገጽ 109 ላይ ገጽ 109 ጸሎቱ አርጓል ድንግል ማርያም አወድሱ ጸሎቱ አርጓል ድንግል ማርያምን አወድሱ በአንድነት በህብረት ስላሴን አንግሱ ፍቅርን አድሱ ማርና ወተት ይፈሳል ከእርሱ የስንዴ የወይን ቂጣ ቀድሱ አባ ወደቁ ሲልከሰከሱ ከፈረሱ ይገርማ አይደለ መንግስቱ ፈረሱ በትዕቢት ሲተነፍሱ ይገርማል መንግስቱ ፈረሱ በትዕቢት ሲተነፍሱ አይዟችሁ አትተራመሱ ከላይ ነው እርሱ ወታደሮችና ጋዜጠኞች የደበቃችሁትን መልሱ ነጣቂዎች ተቀጡ ነጣቂዎች ተቀጡ በደጅ ሲልከሰከሱ ሌቦች ተያዙ በጨለማ ሲተራመሱ ህዝብን መልሱ ይገርማል ሌቦች ተያዙ በጨለማ ሲተራመሱ ብር ሲዘርፉ ይገርማል ኩደት ገንዘብን መልሱ ከመቅደሱ ቅርስ ነው እርሱ ይወይ ጉድ ምን ይደረግ ድንገት መጣ አውሎ ነፋሱ ይገርማል አባይ ጤሰ ምንድነው እርሱ ሱሪ ልበሱ እንዲጠፋ አጢሱ ያው ግብጽ ቅርግር ስትል ጤስ ታስነሳለች በንስሐ ተመለሱ እንዳትደመሰሱ ሺህ ዓመት ይሁን ለሚታደሱ በዘመነ ማቴዎስ በምስጋና ተቀደሱ ልድገምላችሁ መሰለ ያው ልድገምላችሁ ጸሎቱ አርጓል ማርያምን ድንግል ማርያምን አወድሱ በአንድነት በህብረት ስላሴን አንግሱ ፍቅርን
አድሱ ማርና ወተት እንዲፈርስ ከእርሱ ከእርሱ የስንዴ የወይን ቂጣ ተቀደሱ አባ ወደቁ ሲልከሰከሱ ከዚህማ የሰለ ቅድስና አይ ከዚህማ የሰለ ቅድስና በቃ አባ ወደቁ ሲልከሰከሱ መንግስቱ ፈረሱ በትዕቢት ሲተነፍሱ ማን ያለኛል ሲያሉ ይገርማል አይዟችሁ አትተራመሱ ከላይ ነው እርሱ ወታደሮች ጋዜጠኞች የደበቃችሁትን መልሱ ነጣቂዎች ተቀጡ በደጅ ሲልከሰከሱ ሌቦች ተያዙ በጨለማ ሲተራመሱ ገንዘቤን መልሱ ከመቅደሱ ቅርስ ነው እርሱ ምን ይደረግ ድንገት መጣ አውሎ ነፋሱ አባይ ጤሰ ምንድን ነው እርሱ ሱሪ ልበሱ እንዲጠፋ ጢሱ በንስሐ ተመለሱ እንዳትደመሰሱ ሺው ዓመት ይሁን ለሚታደሱ በዘመነ ማቴዎስ በመስጋና ተቀደሱ። ይሄ በገጽ 109 ላይ ያነበብኩላችሁ ነው። እያስተዋላችሁ ነው? አስተውሉትሽ። አሁን ደግሞ በገጽ 113 አነብላችኋለሁ። በገጽ 113 ላይ ደግሞ እንዲህ ይላል። በቀራንዮ የተከፈለው ውለታ አድሱ ድንግል ማርያም ትማልዳለች ወደ እርሱ በላኛው ጌታ እንድትቀደሱ እባካችሁ ልጆቼ ውለታውን አትርሱ የጌታ ኢየሱስ ክርስቶስን በመስቀል ስር አልቀሳለች ለእርሱ በሰማይ ተከፈተ ቤቱ የመቅደሱ እግዚአብሔር አለ በይቅርታ ተመለሱ ከመቅደሱ እንዳትደመሰሱ ተመለሱ የታመናችሁ ሁሉ በመቅደሱ እንዳትደመሰሱ ጌታ ይመጣል በግርማ ሞገሱ ንጉስ ነው እሱ የተዘጋጃችሁ ተቀደሱ ከላይ ነው እርሱ ይቅርታን የማያውቅ እውር ነው እርሱ አይኑን ጨፍኖ ይኖራል በመቅደሱ ይገርማል ሰይጣን እረፍት የለው ለክሱ ጉድ ሊያወጣ ነው ከመቅደሱ ስትል ከሰከሱ ካዶ አዘጋጁ ለመቅደሱ ይገርማል ይደንቃል ፈረሱ ፈጥኖ መገስገሱ መጣ ተነሱ አብራችሁ ገስግሱ በፈረሱ ማን ይሆን አትበሉ ምስጢር ነው እርሱ አዲሱ ምስጢር ይወጣል በፈረሱ ይቅር ተባብላችሁ ተቀደሱ እንዳትደመሰሱ ተሰነካክላችሁ እንዳትቀሩ በእርሱ ሰላም ይሁን ለሁሉ እያላችሁ አወድሱ ጠላት ተመልሷል በቅኔ ፈረሱ ይገርማ ይሄ በመቶ 13 ያነበብኩላችሁ ገጽ ነው። አሁን የሚመለከተው ነው ያነበብኩላችሁ ያለው የመጨረሻው የቅኔ መልእክት የግጥም መልእክት እንግዲህ 120 ገጽ ነው። ገጽ 120 ላይ ያለው ነው። ለ2010 የጻፍኩት እንዲህ ይላል።
لبعلى سلطان وچنا لهاب تام وچ يماتون كفوك انمت اچ زمن مارك واس اسكي تزاقاجو بيالا چوبتيلا ولتاش عصر نو ولتاش عصر لاي كزاري عم مستعمد بفيد مالا بعلى سلطان وچنا هاب تام وچ لبعلى سلطان وچنا لهاب تام وچنو لبعلى سلطان وچنا لهاب تام وچ يماتوان كفوك ان مت اچ زمن مارك واس اسكي تزاقاجو بيالا چوبت ارس برس هنا قجتنا غورا ارى لمن يهون يخلو مكرا ارى لمن يهون يخلو مكرا يقرم كفافلو كفافلو كلل كللون انديت يملسوت على قانا زودون يقرم يتقلو شفارو يوددو شابرو أنشناش إثيوبيا يهولو مماريا هايلا أمورا بسماي سيبر بكمفولاي تمتو ودك سياسر بإثيوبيا لاي منو چنك چنك علي عراتو سوباية سيفزا بهراوي شنغو لجلى جلن نو مسالين رغم لاتونا جرسالو لبالا سلطان وشنا لهاب تام وشا يماتون كان كفو كان متاش زمن ماركوس اسكي تزاجاجو بيالا شوبت ولتشاسر ارس برس وانا جتشت الناغورا ارالا من يهون يخلو مكارا كفافلو كفافلو كلل كللون انديت يملسو تالغانا زوجون يتقلوش فارو يوددوش يابرو انشناش اثيوبيا يهولو مماري امورا بسماي سيبر بكمفولاي تمتو ودك اسياسر بيتوبيا لاي منو چنك چنك عالين عراتو سوبايا سيفتسام بهراوي شنغو لغلا قلن نو مسالن لاستمارن لمكرن للولا ملاكاتشن كبر مسغانا يدرسو انقديه ناتوچه عباتوچه اهتوچه نا وندموچه اغزيابيهر ساينناغر يميادرگو عنداچنگر يلم بغتم ميهون بصوف ميهون بمن ميهون ملكتون استلالفوال اغزيابيهر مسترو كغباچو مالتي نو مسترو كغباچو نا كانببباچو وينم كسماچو اسقدمو اغزيابيهر አሁን ይሆነ ያለውን አሁን እየተፈጸመ ያለውን እግዚአብሔር አስቀድሞ ነግሮናል ማለት ይሄንን የነገረንን ነገር ደግሞ ማንም ሊያስቀረው ሊመልሰው አይችልም በማስተዋል እንድታዩት አሁን እግዚአብሔር አምላክ እየተፈጸመ የሚያሳየንን እየሆነ የሚያሳየንን ነገር እየተደረገ የሚያሳየንን ነገር እኛ እንድንዘጋጅበት ነው መዘጋጀት ነው ያለ ዝግጅት አይሆንም መቼም ዝግጅት ያስፈልጋል መዘጋጀት እናቶች ዝግጅቱ ደግሞ አዎ በሐሌዮ በማሰብ በነቢይ በመናገር በገቢር በመፈጸም ያለውን ነገር ንስሐ በመግባት በንስሐ በመታጠብ ስጋው ደግሞ በመቀበል የጌታን ቀን መጠበቅ ተዘጋጅቶ መጠበቅ በየቀኑ አልቀሳችሁ አትፈጁት በዚህ ጋር አልቀሶ በዚህ ጋር ጫጫታው በዚህ አዘልቁትም
من دينو زلك اتعلى لون اگر مدكم بك نسها مقبال سقاو دمو مقبال تزقايتو دك زهر منقست مقبال يمنقست سمعات زيقا مهون يك زهر لج مهون السنو مياز سلزيخ يه اسك الدمو كسمانيا سمنت عامت مرت اسكاهون يتفسما يعلون ليلوش بتعام بزوالو انيا هون مرت مرت تاركي انديو يتو چناش يتفسموت ميلون بغيت امال تورو ياسكمت قواتشون نانتا مجي ميگنيون نو يعني باب كلاتشو مالت بترفة بقدست عرباوك أن جمرنا المالتنا سلزي اسكفز عميو درس بمسنات وقبات شنن تاتك أن بمسوام بمس اللي بمسجد زهرن بمسجد كاك زيابهيركا اندنن ور اسكتن سعو درس بسلام اندي درسن ياملاكاتشن قدوس فقادو يهون تساتفاتشون عمسجن اللو بكومينتم ماستر تشلالاشو مدول تشلالاشو مسافة تشلالاشو بدمس مغلة تشلالاشو ستتصفوغن ستتلوكوغن باوست مسمر ايه بغروب لا عدل من ملككو باوست مسمر براساتشو لاني ملاك تشلالاشو سلازي باوست مسمر سلكين از سكرينو لاي ميزوراون سلك سكرينو لاي اللون سلك يبانك كوتر يسلك كوتر سبسكرايب አድርጋችሁ መዝግባችሁ ከዛ በኋላ በውስጥ መስመር በቀጣ ከኔ ጋር መገናኘት ትችላላችሁ ማለት ነው በግሩፕ ላይ ሳይሆን ማለት ነው ስለዚህ እንደ እግዚአብሔር ፈቃድ እንደ እግዚአብሔር ቸርነት ደግሞ ረቡ እንገናኛለን ለዛሬው እዚህ ላይ